ተናስተልን የአባይ ቴሌቪዥን ተከታታዮች ይህ መስመር ላይ የተሰኘ ፕሮግራማችን ነው። በዛሬ መስመር ላይ አጀንዳ ያደረግነው ሰሞኑን በገፍ በተገደለው ወጣት ሳላዲን ሐሰን ጉዳይ ላይ ነው። ወጣት ሳላዲን ሐሰን የ24 ዓመት ወጣት ነው። ቤተሰቦቹን ለመርዳት ሲል ታትሮ አዋጭ ቆጡ በገዛው ብር መኪና ላይ አገልግሎት እየሰጠ ባለበት ሁኔታ ላይ ገርጂ አካባቢ የኤርትራ ቆንጽላ ጽሕፈት ቤት አካባቢ በተሳፋሪዎቹ ተገድሎ ተዘርፎ ተጥሎ ተገኝቷል። ቤተሰቦች ይህንን ጭንቀት ለሚዲያ ያጋሩ ለፖሊስም እንዳመለከቱ ይታወቃል። ስርዓተ ቀብሩም ተፈጽሞ ይገኛል። ሆኖም ግን አሁንም የሳላዲን ሐቅ አልወጣም። ማን በምን አይነት ሁኔታ እንደገደለው አይታወቅም። የዘረፉት መኪናም በሚዲያ ላይ ቢገለጽም እስካሁን ደብዛው ጠፍቷል። ፖሊስ መረጃ እያፈላለገ ሲሆን እስካሁን የተገኘ አንድም መረጃ የለም። በዚህ ጉዳይ ላይ ቤተሰቦቹ እንዲሁም ጓደኞቹ ምን ይላሉ ብለን ደውለን ነበረ። በስልክ መስመር ላይ አቶ ካሊድ አብዱል ቃድርን የቅርብ ወዳጁ ወይንም ወንድሙ ሊባል በሚችል ደረጃ ያሉን ሰው አናግረናል። እስካሁን በወጣት ሳላዲን ሐሰን ጉዳይ ላይ ምን እንዳለ በስፋት ጠይቀናቸዋል። እንድትከታተሉን ግብዣችን ነው። እናስተልኝ ሳላዲን ሐሰን የተባለ የ24 ዓመት ወጣት በሰሞኑን በግፍ ተገድሏል እና አሁን ያለው መረጃ ምን አይነት መረጃ ነው ያለው? እስካሁን ያለው ያው ምንም ፖሊስም ሪፖርት አድርገናል። እሺ በማህበራዊ ሚዲያ ላይ ምናምን ፎቶውን ምናምን የመኪናው ምናምን በቀና ሰው ምንም አዲስ ነገር የለም። አየውም ምንም ሰማው ምንም ሰው ምንም ነገር የለም። እስካሁን የተጨበጠ የተገኘም ነገር የለም። ቤተሰቦቹ በምን አይነት ሁኔታ ላይ ነው ያሉት? ቤተሰቦቹ በጣም ተጎድተዋል። ሞር ደግሞ እናትየዋ በጣም ከባድ ሐዘን ላይ ነው። እስቲ ሳላዲን ምን አይነት ልጅ ነበረ? ሳላዲን በጣም ታታሪ ታዛዥ የቤተሰቡን ህይወት ለመለወጥ የሚጥር እናቱ በችግር እናቱና አባቱ በችግር ያሳደጉት ልጅ ነበር። አባቱ ጫማ በመስፋት ነበር የሚያሳድገው። አባቱ ጉሊት እየቸረቸረች ነበር። የነሱ የወጥን ስለማስታወቅ ወደፋት አይደለም። ያው ትምህርቱን ገና በጊዜ ነበር የገታ። ፍሮስ ሰርቷል እንጨት ቤት ምናምን። አዋላ መኪና ማጣብ ምናምን በማህበር ተደራጅቶ ይሰራ ነበር። እና እሷ በቆጠባት ነበር ባዋጭ ተፍሎ ምናምን በብድር መኪናውን ገዝቶ የነበሩ ገና 6 ወር አካባቢ ነው መኪናው ከያዞ ዶር የሚከፍልበት ብር ነበር። ያው መኪናዋ እንዴት ናት? በተለይ ራይድ ይሰራ ነበር ወይ ሌላ በራይድ በኩል ተሳፍረው ነው ተሳፋሪዎች ናቸው እንደዚህ ያደረጉት? ምንድነው ያለው መረጃ? ራይድ ነው በራይድ ሳይሆን ያው በፋራስ ነው። ሁለቱም ያው የኢንተርኔት ምንድነው የእንትን አገልግሎት ነው ለሱ የትራንስፖርት ማለት ነው። ዛሬስ ነው እንደዚህ እንትን ያለው ፋራስ በሚባል እንደዚህ መተግበሪያ እንትን አለ አፕሊኬሽን አለ። በሱ ነው የፈረስ ድርጅቶችን አናግራችኋል ታዲያ? ወይ በተደውሎለት ነው በስልክ ወይስ አባገኘው ነው የገባው? ተሳፋሪዎቹ በተለይ ስካውን ከነሱ ጋር አገኘነው መረጃ እንትን መንገድ ላይ ቀለይ ስለነበር መንገድ ላይ አስቆሞት ስልኩ ተራስሞልቶት ነበር። ያስነንት ያሉት ይዞት ሄድት እና የሙሉ ስልኩ ተም የማይሰራ የተዘጋና ነገር ነበር። የተዘጋ ስልኩ ቁጥር ነው አስከብ ስልኩ አይሰራም። አሁን እስካሁን ድረስ አይሰራም። ስልኩ ዝም ቢሆን ዝም ብሎ በማይሰራ ሲነሰለኝ ያስሞሉት። ይሄን በዛ አሳፋቸው ነው ይዟቸው ሲሄድ ነበር። እንደዛ ነገር ነው የተባለው። ከዛ ቶኒ አካባቢ ሄዶ የስልኩን ባለቤት ለማጣራት አልተሞከረም። ባይሰራም ያው የወጣ ስልክ ስለሆነ በሆነ ሰው ስም የወጣም ሊሆን ይችላልና አሁን እንኳን ያለው እንደዛ እንኳን ለማግኘት የሞከረ አይደለም። ያው ለፖሊስ ሪፖርት አድርገናል። ያው ሞር ፖሊሶቹም እኛ ደግሞ እንደዚህ ነገር ሄደን መጠየቅ አንችልም። ያው መረጃ ይሰጡን ፖሊስ በእነሱ እንደዚህ ነገር ሞክራለን ብለዋል። እስካሁን ምንም ያሉን ነገር የለም። እኛ ሄደን ብንጠይቅም ያው መልስ አናገኝም። ማስረጃው ምንም ከሌለ የመስጠቱን የት ፖሊስ ጣቢያ ነው ያመለከታችሁት? እኛ እዛው ገርጂ አካባቢ ገርጂ አካባቢ ያለ ነው። ሶስተኛ ምናምን ይባላል ሶስተኛ ፖሊስ ጣቢያ እንዴት ነው ክትትል ያደረጉ መሆኑን ኢንፎርሜሽን አላችሁ ለናንተ ኮሙኒኬት ያደርጓችኋል ፖሊሶቹ እስካሁን ምንም ነገር የለም ያውኛም ሲጋለው ነገር ብዙ እንግዳም ምናምን ስላለ ለያዩም ስንት ስላሉ እኛ ወደሱም ተናራለን ብቻ ያለው ነገር በማህበራዊ ሚዲያ ነው ተናለው ትንሽ ያለው ነገር እናትዩን የማረጋጋት ስራው ኪዳም እንጂ ወደዛ ሜዳችን አይቀርም ትንሽ ክፍት ማረጋጋችን አይቀርም እስቲ አጠቃላይ ያለው መቼም ያው ስራ ተቀብሩም ተፈጽሞ ይሆናልና ተፈጽሞ የዛው በነ መስነበር እንትን ያለው ሮብለታ ወደ 9 ሰዓት ስራ ተቀብሩ አዎ እንዴት ነው በአካባቢው በተለይ ተወዳጅ ልጅ ከሆነና በስራቱ ከሆነ በአካባቢው ያለው ማህበረሰብ ተወዳጅ ከሆነ እንዴት ነው ሪአክት ያደርገው ማህበረሰቡ እንዴት ተሰማው በስነ ልቦና ደረጃ በጣም ከባድ ነው እሱ አይን ደጀርም ነው ሁላችንም የተሰማ ነው ነው ማቆንሶሪዮን እንደዚህ ነገር ወጣት ስለሆነ በእንደዚህ የታጋጣሚ ስለሆነ እሱ አውጥቷል የነበረው ነገር በጣም ነው ያሳዝናል እና ሙሉ አካባቢ ሰው ተሰምቷል ሚያቆም ባህል እና ብዙ ነገር ስለሚያቀብል ሰው በዚህ መልኩ አልተበቁትም ነው ለምታበቁት እንደዚህ ተረሳ ነው በጣም ፋታን ስለነበር በእንደዚህ በጣም አስተንጋጭ ሆኖ ሰው በጣም ሰው ተሰማው መኪናዋ ስትሰረቅ በተለይ ካዋጭ ብድር ወስዶ ከሆነ ምናልባት ያዋጭ ብድር የሚኖርበት የሆነ እነሱስ አካባቢ ያለው ሪአክሽን ምንድነው የነሱ ጋር ያው በእናትየው ስም ነገር ነው ያለው የተበደሩት እና እሷ አንተም ተለው እነሱም ያው እንግዲህ ከነሱ ጋር ገና እንትን አላለም ያው የሆነ እንደሚቀር ነገር አይመስልም ያው እነሱም ያው ብሩ ምናምን እንትሉ አይደለም ብቻ ያለው ነገር በእንትን ምናምን ያው ሰው እንዲሮዛቸው ለማማግ ነው እየሞከረ አው ስለዚህ ከመንግስት ወይንም ከሚዲያ ወይንም ከሌላ አካል የምትፈልጉት ድጋፍ ምንድነው በተጨባጭ ምን ያስፈልጋል በተለይ እውነታው ታውቆ አጥፊዎቹ ተገኝተው ፍትህ እንዲገኝ መጀመሪያ እሱ ነው እሱ ትልቅ ነገር እሱ ነው እና ለሌላው ሰው ደግሞ ትምህርት እንዲሆንና ይሄ ነገር በቃ በሱ ብቻ ወንድማችን ሊመጣ ሌላ ሰው ላይ ምንም ላይደገም እንዲሚሰራ ወጣት ላይ ነው ተቋዳሪ ላይ እንደዚህ ነገር እንዳይደገም የተሻለን ትምቢደረግ አሪፍ ነው መስመር ያስመው በመቀጠል ደግሞ ቤተሰቦች ያሉበት ሁኔታ ያውጥንሽ ተንሮ ብራማ አቋያችን ስለሚከፍሱ ነበር የሚረዳቸው እና መንግስት ያው የተወሰነ ገወይ ድጋፍ ያደርግልን ወይ እንደዚህ አንዳቸው ባላ የተወሰነ ድጋፍ ያደርጉላችሁ ብለን ነው እንጠይቃለን ያው በተለይ ቤተሰቡ እሱ ላይ ከሆነ በገቢ ደረጃ ዲፔንድ የሆነው ከፍተኛ ድጋፍ እንደሚጠይቅ ነውና መንግስትም እንዲሁም ከመንግስት ውጪ ያለም እዚህ ሀገር ውስጥም ያለ በዲያስፖራም ያለ ባለሀብት እርዳታ ማድረግ አለበት ድጋፍ ማድረግ ያለበት በሰባዊነት ተሰምቶት ይያልከኝ ነው ያው በጣም እንደዛ ነው ምን ተጠብቀው ያው የቻይንት እንደዚህ ነገር እንደ ፈንድ ነገር አካውንት ምናምን ታናግረናል የተለያዩ እንትኖች ላይ በዛ አካውንት ሰው ያለው ያቀሙን ምናምን ቢሰሙ ትንሽ አለው ብሎ እንዲረዳቸው ያለው ወይገሞከረን ጥሩ የበዚህ አጋጣሚ በመናልባት የተከፈተ ቤተሰቡን ለመደገፍ ያለ አካውንት ካለ ሊያስተዋውቁ ይችላሉ ኦኬ አካውንቱን አውድናገሩስ ነው አው ከቻሉ አጥገቦ ካለ ወይንም በቃሉ የያዙት ካለ ቢነግሩ ጥሩ ነው ሰውም የበኩሉን አስተዋጽኦ እንዲያደርግ እሺ አጥንቱ አካውንቱ 1000 እሺ 1014 24 42 268 268 በኢትዮጵያ ንግድ ባንክ የተከፈተ ነው ካርቶ ማሰፋ የለም በእናትየው ስም ነው ያው አይዟችሁ አጥናችሁ ምናምን ደሞ ለማለት የእናትየው ስልክ ቁጥር በዛው አጋጣሚ ይውልልኝ እሺ ይግለጹልኝ 0932 26 56 95 95 Ingedi Ato Khalid Abdul Kadir Lasatun Marraja Jigadirgan and Namasaganalan Babay Television Sim Yinin Melekti Mikata Talu Fitah and Disafin Hulum and Ditaba but Reachino, but such a Marim Dagmo, Betasabu the finance boculistulite Ganyam Kamohuru and Tardamo, Ahun Kachagara Kaderasa but Hazan Bella Economy Gudatans Lamider Sabbat, Hulum Yakumun and Ditaba Bert Re Nagarwalan. Namasaganadlan Ato Khalid Abdul Kadir.